ከሁለት ዓመት ከዘጠኝ ወር በፊት በኢትዮጵያ የተደረገው የአመራር ለውጥ ለኢትዮጵያውያን ተስፋን ይዞ የተከሰተ ነው። ይህ ክስተት በሁለንተናዊ መንገድ ለውጥ ስትሻለ ነበረች ኢትዮጵያ። ጠቅላይ ሚኒስትር አብይ አህመድ ኃላፊነት ከተቀበሉበት ዕለት ጀምሮ በንግግርና በተግባር ሲገለጥ የቆየው ሀገሪቱን በፖለቲካ፣ በኢኮኖሚ፣ ማህበራዊ ጉዳዮችና በውጭ ግንኙነት ዘርፍ ከነበረባት ችግር አላቁ ወደ አዲስ መንገድ መውሰድ መጀመሩ ይገለጻል። በፖለቲካ አመለካከታቸው ምክንያት በእስር ቤቶች የሚገኙ ዜጎችን ነጻ ከማውጣት የጀመረው የለውጥ ጉዞ ከኤርትራ ጋር ለሁለት አስርት ዓመታት ሻክሮ የቆየውን ግንኙነት እስከ ማደስ የደረሰ ነው። አዲሱ የለውጥ አመራር በሀገሪቱ ሁለንተናዊ ማሻሻያዎችን ለማድረግ በገባው ቃል መሰረት ሲያከናውናቸው ለቆዩ ተግባራት የዜጎች ድጋፍ ሳይለየው ቆይቷል። እና በኢትዮጵያ ውስጥ የተደረገው የአመራር ለውጥ በተለያዩ ሀገራት በአስቸጋሪ ሁኔታ ውስጥ ከነበሩ ኢትዮጵያውያን ጀምሮ በመንግስት መዋቅር ውስጥ ለነበሩ ችግሮች መፍትሄን ይዞ የመጣ ነው። ከለውጡ በፊት የነበረችው ኢትዮጵያ በ45,000 ገደማ ኢትዮጵያውያን ከውጭ ወደ ሀገር ውስጥ መግባት የማይችሉበት፣ በቁጥር ከፍ ያለ ቁጥር ያላቸው ተቃዋሚ ፓርቲዎች በትጥቅ ጎረቤት ሀገራት የሚታገሉበት፣ በውጭ ብዙ ሀገር ተሰደው አገር ውስጥ መግባት የማይችሉበት፣ በያሉበትም አሸባሪ ተብሎ የሚታደኑበት፣ በጣም ከፍተኛ ቁጥር ያለው ሰው በእስር የሚማቀቅበት፣ ሚዲያዎች እንኳን ያሻቸውን መሳደብ መናገር ቀርቶ ትክክለኛውን ነገር ለመናገርም የታፈኑበት፣ ሲቪክ ሶሳይቲ በአሳሪ ሕግ የተነሳ መንቀሳቀስ የማይችሉበት፣ ፍትህና ርትዕ የሌለበት፣ የመንግስት ተቋማት ተናበው አብሮ መስራት የማይችሉበት፣ መንግስት የሚባለው አካል ተቋማትን ማዘዝ ያልሰራን መቅጣት መገምገም የማይችልበት፣ ኦሊጋርክ የሆኑ ጥቂት ግሩፖች በጥቅም የተሳሰሩ ኃይሎች መረጃውንም ወታደሩንም ሁሉንም ይዘው ያሻቸውን ለማድረግ የሚንቀሳቀሱበት ሁኔታ ነበር። ሆኖም በኢትዮጵያ በሁሉም መስክ የማሻሻያ ስራዎች ሲደረጉና ዜጎች የሚጠብቋቸው የለውጥ ተግባራት ሲከወኑ መንገዱ አልጋ ባልጋ አልነበረም። የኮሮና ቫይረስ ወረርሽኝ በኢትዮጵያ እየተከናወኑ የነበሩ የለውጥ ስራዎችን ከገቱ ችግሮች የሚጠቀስ ቢሆንም አሁን እየታደነ የሚገኘው የጥፋት ቡድን ከለውጡ በኋላ በነበሩ 130 ሳምንታት ከትግራይ ክልል በስተቀር በሁሉም የሀገሪቱ ክልሎች የፈጠረውን ችግር ያህል ግን ለውጡን የፈተነው አልነበረም። በእያንዳንዱ ሳምንት የጦርነት ድግስ ነበር። የመንግስት ስራ እዚህ ማልቀስ መቅበር፣ እዚህ ማልቀስ መቅበር፣ ከአንደኛው ለቅሶ ሳይነሳ ወደ ሌላው ለቅሶ መሄድ ነበር። ለውጥ ለማምጣት የሚያስችል ስራ እንዳይሰራ በተቀናጀ መንገድ በውስጥ ያለውን ኃይል በመጠቀም በየቦታው ሽብር ይፈጠር ነበር። ከጅምሩ ለውጥ በኢትዮጵያ እንዳይደረግ እንቅፋት ሆኖ የቆየው የህወሓት የጥፋት ቡድን ከሳምንታት በፊት ለውጡን ሙሉ በሙሉ ለመቀልበስና በኢትዮጵያ የተጀመሩ የማሻሻያ ስራዎችን ለመክታት በሀገር መከላከያ ሰራዊት ላይ ጥቃት ፈጽሟል። ይህ የጥፋት ኃይል ሀገሩንና ህዝቡን የታደገው የሀገር መከላከያ ሰራዊት ዛሬ ምሽት ከመቀሌ ጀምሮ በበርካታ ስፍራዎች በከሃዲ ኃይሎች እና ባደራጁት ኃይል ጥቃት ተፈጽሞበታል። በኢትዮጵያ የታሰቡ የለውጥ ሐሳቦች ወደ ተግባር እንዳይቀየሩ ከጅምሩ እንቅፋት ሆኖ የቆየው የህወሓት የጥፋት ቡድን ሙሉ አቅሙን ኢትዮጵያን ለማተራመስ ሲያውል ተስተውሏል። ሆኖም የሀገር መከላከያ ላይ ራሱ የለኮሰው እሳት የህልውናው ማክተሚያ እንዲሆን ምክንያት ሆኗል። እናም ኢትዮጵያ ያለ ጉልህ እንቅፋት ያቀደችውን የለውጥ ውጥኖች ልታሳካ ወደ አዲስ ምዕራፍ ተሸጋግራለች።